ባላለሁ ስሜ። የመጣሁት ከአሸዋ ሜዳ ነው። ሀገሬ ወደ ሆሳና ነው እና እግዚአብሔርን በመጀመሪያ ማመስገን እፈልጋለሁ። ለጌታ እልልታና ጭብጨባ፣ ለሰራው ላደረገው ለናዝሬቱ ኢየሱስ ክብር ይሁንለት። እግዚአብሔር እውነት እዚህ ቤት ይሰራል፣ በገዝታው ስም ይሰራል፣ በሁሉም ቦታ ይሰራል። እውነት በአባቴ በኩል ሆኖ እግዚአብሔር በጣም ብዙ ትልቅ ነገር እየሰራ አይቼም አለው፣ በእኔም ሆኖልኛል እና የሆነልኝ ነገር እኔ ለራሴ ጉዳይ ነው ገስታውስ የገባሁት ማለት ነው። ለራሴ ጉዳይ ነው የገባሁት። ብዙ ነገር በትዳርም በብዙ ነገርም ችግር ስለነበረብኝ ለራሴ ነው የገባሁት። እኔ ቤተሰብ መታመሙን አላቅም። ለካ ድሮ የሚያመልኩት የአውሊያ መንፈስ ቤት ውስጥ ይረብሽ ነበረ፣ ግን በጌታ ናቸው መንፈሱ ግን አልለቀቀም። አክስቶቼን ያጎቶቼን የጨረሰ ነው እና ቤተሰብ ሁሉ በእናቴም እንደዚሁ የራስ ምታት እንደ ብቻ ራስ ምታት የማይባልም ብቻ በጣም መጥፎ የሆነ ህመም ነው። ዛሬ ከተኛች አትነሳም፣ በቃ ውሎ አድራ ምናምን ነው እና ለስድስት ዓመት ነው ይሄን ያስቸገራት እና እሱም እግዚአብሔር ይመስገን ፈውሶልኛል። በመጀመሪያ ትልቁ ብዬ ማስበው ነገር አያቴ ታሞ ነበር። እኔ ገስት ሀውስ መገባው አልሰማሁም ነበር። ታመው በጣም ጨጓራ፣ ደም ግፊት፣ ብዙ ነገር ታመው ሞቷል። ቤተሰብ ሁሉ ከየቦታው ተጠርቷል። ባለበት ሁሉ ቤተዘመድ ሁሉ ተሰብስበዋል እና እኔም ደግሞ ሳላያቸው እንዴት ይሞታሉ? ግን አይሞቱም። ብዙ ጊዜ ሞቶ እጅ እግር ተስተካክሎ ምናምን ነው። ከዛ በቃ አይሞቱም አልኩና ከገስት ሀውስ አባቴ ጸልዮ የሰጠኝ ዘይት ነበር፣ ውሃና ዘይት ሰጥቶኝ ነበረ። ያንን ዘይት ያስኩና ሄድኩና ከዛ ሲሄድ ቤቱ እቃ ሁሉ ተስተካክሏል፣ ቤት ሁሉ ተስተካክሏል። እናቴ እዛ ጋር ተኝታለች፣ አያቴ እዚህ ጋር እንዳለ ተስተካክሏል። ነፍስ ብቻ እንደሚወጣ ነው የሚጠበቀው። ነፍስ ብቻ አልወጣም አለ እንጂ ሁሉም ነገር ተስተካክሏል፣ አይንቀሳቀስም። ከዛ ሄድኩና በዚህ ዘይት በኢየሱስ ስም በእስራኤል አምላክ ላይ የምሰራ አምላክ እኔ እጅም ላይ ጸልዮበታል ይሰራል ብዬ በጸለያልኝ በዚህ ዘይት ወሰድኩና አናታቸው ቀባቸው፣ አጠጣዋቸው። ከዛ በቃ እኔ አላወቁም፣ በፊት ሰውም አያውቁም ነበር። ለ15 ቀን ምንም ወተት ራሱ በማንኪያ ሲያጠጡ ይፈሳል እንጂ አይጠጡም። መላሳቸው እንዳለ ተሰነጣጥቋል፣ የለም ምንም ነገር መውሰድ አይችሉም። እና ከሄድኩ በኋላ አዩና አይናቸው ከፍቶ ፍሬ አሉኝ፣ ስሜን ጠርተው ማለት ነው። ጌታ ኢየሱስ ለዘላለም የተባረከ ይሁን። እስቲ ከባድ እልልታና ጭብጨባ ይሁንለት። እና እግዚአብሔር ይመስገን እንትን አሉ። በቃ ሰው ሁሉ ተደናገጠ፣ ሞት ነው ሲጠበቅ የነበረው ተደናገጠ፣ ግራ ገባቸው። ቤተ ዘመድ ሁሉ ቤት ውስጥ ነው የሚያድረው፣ ለ15 ቀን በሙሉ ቤት ውስጥ ነው። እንግዲህ በገጠር ነገር አስቡት። እና ምን ሆነልኝ? ተነሱ፣ ወተትም ጁስም ታጠጣቸው፣ መጠጣት ጀመሩ። በቃ እንደዛ እያሉ ዳኑ። ከዛ ሐሙስ ዕለት ነበር ይሄ የሆነው የሞቱ እኔ ሄድኩት። ከአርብ ቀን ጀምሮ ሰው ሁሉ ወደ ቤቱ መሄድ ጀመረ። በቃ ቤቱ ሰላም ሆኖ ማለት ነው። ቅዳሜ ዕለት ማንም ቤት ውስጥ የለም፣ እሳቸውም ድነዋል፣ ማንም የለም። ተነስቶ ሁሉም ሄደዋል ማለት ነው። እኔም ወደ ቤት የመጣሁት። ክብር ለናዝሬቱ ለኢየሱስ ይሁን። አንድ በጣም የገረመኝ ነገር ነበረ። እህታችን ገስት ሀውስ የገባችው በራሷ ጉዳይ ነው። የቤት ችግር አለባት፣ የትዳር ችግር አለባት። እንደ አጋጣሚ ያው የምታውቁ ሰዎች ገብታችሁ የምታውቁ ሰዎች ካላችሁ አፖስትል ዘይት በነፃ ይጸልይና ይሰጣል። ይህንን ዘይት ይዛ እጇ ላይ እንዳለ አያትሽ ሞተዋልና ድረሽ የሚል መርዶ ትሰማለች። ከዛ ኖርማሊ ሳታያቸው ቆይተሻል እንደነገርሽኝ፣ እኔ ሳላያቸውማ እንዴት ይሞታሉ ትልና ትሄዳለች። ኦሬዲ ድንኳን ተደኩኗል፣ ሰው ተሰብስበዋል። ሞተዋል ተብለው ነፍሳቸው እስኪወጣ ብቻ ነው እየተጠበቀ ያለው እንጂ ኦሬዲ ምንም ነገር ተስፋ የላቸውም። በጣም የገረመኝ ነገር ያንን የተጸለየበትን ዘይት ይዛ ሄዳ፣ ኢየሱስ ጌታ ነው። ያንን የተጸለየበት ዘይት ይዛ ሄዳ የገረመኝ እምነቷ፣ ዘይቱን ይዛ ሄደች። አፖስትል ላይ የሚሰራው አምላክ እሱ ጸልዮበት ቃል ያወጣው ዘይት ነው ብላ ቀባች። ዘይቱ ለ15 ቀናት እህል የሚባል ቀምሰው የማያውቁ እናት ውሃ የሚባል ኢቭን ወተት ሲጠጡ እንኳን በዚህ በኩል ይፈሳል ነበር ስትለኝ የነበረው በስነ ስርዓት ቆመው ወተታቸውን ግጥም አድርገው ጠጥተው ምግባቸውን ግጥም አድርገው በልተው ለመቅበር የተሰበሰበው ሕዝብ አመስግኖ ወደ ቤት ገባ። ክብር ለናዝሬቱ ለኢየሱስ ይሁን። ሁለተኛ በጣም የገረመኝ ነገር አለ። ኦልሞስት ለስድስት ዓመት እናት የእሷን እናት እንደ ራስ ምታት ያደርግና አንድ ቀን ከተኙ በሶስተኛው በአራተኛው ቀን ነው የሚነሱት። እግዚአብሔር ያሳያችሁ። አይነሱም፣ ከተኙበት አይነሱም።
ይሄንን ዘይት ወስዳ ቀባች ለስድስት አመት እናቷን ሲያስቸግር የነበር የራስምታት እግዚአብሔር ነቀለው ነው ያለችኛለችው። ክብር ለናዝሬቱ ለኢየሱስ ይሁን። ይሄን ያደረገልሽ የሰራልሽ ይሄ እንዲሆን ደሞ ይሄም ሰው ይሄ ህዝብ ቁጭ ብሎ ምስክርነት እንዲሰማ ያደረገው እግዚአብሔር የተባረከ ይሁን። ፈውሳቹ የመጣው ግን በአፖስትል በኩል ነው። እባክሽ እምትዩ ነገር ካለ እኔ እንቃላት ያጥራኛል ምን እንደምላራሱ አላቀም። እንደውዮት ዘመኑ ሁሉ ይባረክ ሀገሪቷን ውረስ። እነት እኔ እነት አንተ ብቻ ሳይሆን በልጆችም ይሰራል። እዚህ በመንፈሳዊ ልጆች ራሱ ብዙ ነገር ሰርቶ ብዙ ታምራይቻለሁ። እኔም ብዙ ነገር ሆኖልኛል። ይሄ በለጠ ነገር ሆኖብኝ ነው። ገና መስክራለሁ። ገና ብዙ ምስክርነት መጠብቀው አለኝ። እግዚአብሔር እንደሆነት ዓለሙን ሁሉ አስወርስ። ገስታውክስ ለመግባት ማለት ነው አፖስትል ጋር ስመጣ አባቴ ጋር ገስታውስ ገባለሱ ብዬ ስወጣ እሱ ጋር ለምን ትሄጃለሽ አለኝ። ሰው አለ ለምንድን ነው እሱ ጋር የምትሄጂው? እሱ እኮ ዝም ብሎ ነው እሱ ጋር ከዛ ሰው ጋር እስከ ዛሬ አልነጋገርም። እንዶ ክርስቲያን ስለሆንኩኝ የአፍ ሰላምታ ሰላም እላለሁ እንጂ በውስጤ በፊት በጣም ቅርበት ነበረኝ። ያ ቅርበት ሁሉ አቋርጫለሁ። እግዚአብሔር ይመስገን። እና አሁን ገስታውስ እግዚአብሔር በእሱ ላይ ስለሚሰራ ገስታውስ ግቡ። እውነት ምንም ነገር ይቅር። አሁን እኮ ለገስታውስ የምታወጡት ነገር ፈርታችሁ ሰስታችሁ ሊሆን ይችላል፣ ግን ከዛ በላይ በረከት ከዛ በላይ ፈውስ ነው የምታገኙት። እግዚአብሔር ከዛ በላይ ፈውስ ያደርግላችኋል። በቤታችሁ ታምር ይሰራል። እና ግቡ፣ ገስታውስ ግቡ ነው የምለው እኔ። የእሱን ስም የምታጠፉ ደግሞ እንደዚህ አይነት በሹክሹክታ የምታጠፉ ሰዎች ተጠንቀቁ። ክብር ለኢየሱስ ይሁን። እኔም ቻ